በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር አምላካችን ሆይ ለዛ ሰዓት ስላደረስከን እናመሰግንሃለን። ቀሪው ጊዜያችን እናንተ የምሕረትና የቸርነትህ የማዳንህና የጸጋህ የተስፋህና የቃል ኪዳንህ ህዝቡን የምትጠብቅበት የተደበቀውን የተሸሸገውን የጥፋት መንፈስ የተገለጠበትን ጊዜና ሰዓት የምታርቅበት ጊዜና ዘመን እንዲሆን አምላካችን ሆይ እንለምንሃለን። የተበታተነውን ወገኖቻችንን በመንፈሳዊ ጸጋና ሞገስ ጎብኝተህ በደህንነት እና በመንፈሳዊ ኃይል በሰማያዊ ሰራዊትህ ከልለህ ሕይወታቸውን፣ ቤተሰባቸውን፣ ዘመናቸውን፣ ምድራችንን፣ ህዝባችንን እንድትጠብቅ እንማጸናሃለን። በቅዱስ ኃይልህና ጥበብህ ከሁላችን ጋር ሁን፣ አሜን። የወንጌል ተከታታዮች እህቶቻችን፣ አባቶቻችን፣ ወንድሞቻችን ሁላችሁም የእግዚአብሔር ሰው ቤተሰቦች እንደምን ከረማችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር ከእናንተ ጋር ይሁን። የዛሬው ርዕሳችን ሕዝቤ ሆይ ና ወደ ቤትህ ግባ፣ ደጅህን በኋላ ዝጋ፣ ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ። ኢሳይያስ 26 20 ላይ ያለውን ቃል ምክንያት በማድረግ በዘመናችን የገባውን የወረርሽኝ የጥፋት የተንኮለኞችና የሸረኞች የዲያብሎስ ልጆች በክፉ መናፍስት ጋር አደራጅተው የዲያብሎስን ስራ ለመስራት የሰው ልጅን ህይወት ለማስጨነቅ የዓለምን አስተሳሰብ እና የኢኮኖሚውን ሁኔታ ለማዛባትና ምድሪቱን ለማንቀጥቀጥ የጥፋት ሙከራቸውን ያደረጉበትን ይህንን የወረርሽኝን ክፉ መንፈስ እና ክፉ ሰዎች የሰሩትን የምንከላከልበትን መንገድ በጸሎት በአምልኮት እንድንቋቋመው መልእክት ለማስተላለፍ ነው። እግዚአብሔር ከእናንተ ጋር ይሁን። በግዕዙ ሆር ህዝቤ ወባ ቤተከ ወእጹ ሆተከ ወተሐባ ህዳጥ ምዕረ እስከ ያልፍ ማዕቱ ለእግዚአብሔር ብሎ ይናገራል። ህዝቤ ሆይና ወደ ቤትህ ግባ፣ ደጅህንም በኋላ ዝጋ፣ ቁጣ እስኪያልፍ ድረስ ጥቂት ጊዜ ተቀመጥ በማለት የተናገረው ቅዱስ ቃል በእንዲህ አይነት የመቅሰፍት ጊዜ እና ሰዓት ላይ የእግዚአብሔር ኃይልና ጥበብ ታላቅ መሆኑን ለማሳየትና ወገኖቹን ሁሉ ወደሚገቡበት ቦታና ስፍራ አመልካች ሆኖ በኢሳይያስ የነገረን ቃል ነው። ማዕቱ እስኪያልፍ ድረስ ወደ ቤት ግባ ብሎ ሲጮህ እንሰማዋለን። በእውነትም በጣም አስቸጋሪውን ጊዜና ዘመን የምናልፍበት ኃይል ይሄው መሆኑን ያሳየናል እና በዚህ ጊዜና ሰዓት በልዑል እግዚአብሔር አምላክ ቤት ውስጥ መቆየት አማራጭ የሌለው ቢሆንም ሆኖም ግን ዛሬ ቤታችንን ዘግተን የምናደፍጥበት ወደ አምላክ የምንጮህበት ጊዜ መሆኑን ያረጋግጥልናል። ወደ ቤትህ ግባ ሲል በእስራኤል ጉዞ ውስጥ በታሪካቸውም ውስጥ ግብፃውያን በከፍተኛ ሁኔታ በመቅሰፍት ሲመቱ እስራኤሎች አስቀድመው ቤታቸውን ዘግተው ክፉ የሚያልፍበትን መቃኑን ደም ቀብተው ስለነበረ የደም መስዋዕት አድርገው ስለነበር ማዕቱ ያንን እያለፈ ደም ያልቀቡትን መንፈሳዊ ምልክት ያልተሰጣቸውን የመስዋዕት ኃይል ያለበትን መቃን ጉበኑ ላይ መቃኑ ላይ ያለውን ነገር ኃይል የሌለበትን እያየ
ግብጾችን ምን ያህል በከፍተኛ የሆነ የጥፋት እልቂት እንዳጠቃቸው በመጽሐፍ ቅዱስ ይነግረናል። ህዝቦቹን ለማዳን ግን ሁሉም በቤታቸው እንዲሆኑ የዛን ዘመን የደህንነት ትምህርት ያረጋግጥልናል። እና በዛ ወቅት እስራኤሎች እንዲህ አይነት አስቸጋሪ እና ውስብስብ የሆነ ፈተና ገጥሟቸው ስለነበረ በአንድ በኩል የፈርዖን ህዝቡን አልለቅም፣ ለአምልኮቱና ለእግዚአብሔር ተገዥ የሚሆን ህዝብ እንዳይሆን በከፍተኛ የጭቆና አሰራር ይዞ ስለነበረ እግዚአብሔር ህዝቤን ልቀቅ በሚልበት ጊዜ አልለቅም ሲል በግብጾች ላይ ያመጣው በሽታ ብዙዎችን አጥፍቷል። ይህም እስከ ዛሬ ድረስ የግብጽ በሽታ ተብሎ ይነገራል። ይህንን የግብጽ በሽታ የእምቢተኝነት ምልክት ህዝቤን አልለቅም በሚል የመጣ ምልክት ሲሆን፣ በዚህ ዘመን ግን ደግሞ በከፍተኛ ሁኔታ ዲያብሎስ ብዙውን ትውልድ ለማጥፋት ያደረገው ዘመቻ ቅጥ ያጣና መስመሩን የሳተ ከመሆኑ ጋር ተያይዞ በዘመናችን አሉ የሚባሉ ምሁራኖችም፣ ታላላቆችም፣ ብርቱዎችም፣ ነገስታቶችም፣ መኳንንቶችም የጊዜውን ጥፋት ለመረዳት እና ጉዳትን ለማወቅ በአምልኮት በኩል በመንፈሳዊ ሕይወት ያላቸው ዝግጅት ደካማ ከመሆኑ ጋር ተያይዞ የጥፋቶችን መሞከሪያ የመሆኑ እድላችን ሰፊ ሆኖ ይህንን የዘመናችንን የጥፋት ክስተት ለማየት በቅተናል። እንግዲህ ሳይንስና ቴክኖሎጂ ዘመናዊነትና ትልቅነት ምን ያህል ታላቅ የሆነ ውድቀት እንዳለው ማሳያ ከመሆኑም በላይ በዚህ ዘመን ያሉ ኃያላኖች ሁሉ ኃላፊነት የማይሰማቸው እስካሁን ለተከናወነው ውድቀትና ጥፋት፣ ሞትና እልቂት ማን ነው ተጠያቂው ለሚለው ነገርም መልስ የማይሰጡ በሽፍንፍን እና በተለያየ የውሸት ምክንያት ነገሮችን እየደረደሩ የዘመኑን መርዝ ራሳቸው ከመናፍስት ጋር ተባብረው የሰሩትንና ያከናወኑትን ክፉ ድርጊት ኃላፊነት ለመሸሽ የሚያደርጉት ጥረትም በራሱ በትክክል ከየት ተነስቶ የት እንደደረሰ ከማን መንጭቶ ማንን ማጥፋት እንደቻለ ለማየት ስንሞክር አንዱም የሚተርፍ እንደሌለ ጥፋቱ ማረጋገጫ እያሳየ ነው። እንግዲህ ስልጣኔ፣ እውቀት፣ ኃይል፣ ብርታት፣ ሳይንስ፣ ዘመናዊነት ለእንዲህ አይነት ጥፋት ራሱን የማዘጋጀቱ ምልክት እስከ ዛሬ ድረስ አምላክ የለሽ ሆነው እምነትንና በጎነትን ለሚክዱ ቅንነትንና ሰላማዊ የሆነ አስተሳሰብን በርዕዮተ ዓለም ለሚያወናብዱ ሁሉ በቂ ምላሽ እየሰጠ ነው። በአንድ በኩል ሰይጣን የትውልድን ሕይወት ማጥፋት በባህሪው ትልቅ እድል ማግኘቱን የሚያሳየን ሰዎች የእሱን ስራ ስለሰሩለት እያንዳንዱን ለመልከፍ የተጠቀመበት መንገድ ዘመናዊውን የሳይንስ ጥበብ ሲሆን፣ አንደኛው የአካል ንክክትን፣ ሁለተኛው ትንፋሽን ወደ ቫይረስ የመለወጥ እና አየሩን ከሰው ህይወት ውስጥ የሚወጣውን አየር መበከል ሲሆን፣ እነዚህ ሁለቱ መሰረታዊ የጥፋት መንገዶች ሰዎች የበለጠ እንዲራራቁ እና የበለጠ የጥፋት ባህሪው ከመገለጡ ባሻገር እንደ መፍትሄ ሆኖ የተገኘው የምንፈልገውን መራራቅ ስለነበረ የዛ ትንቢት ፍጻሜ በማራራቅ ላይ የተመሰረተ በፍርሃት እና በጭንቀት የሚወጥር ሰው ሰውኛውን እንደ መርዝ የሚያይበትን እድል እንድናገኝ ሳንወድ በግድ ወደንም በግድ የምንለያይበትን የጥፋት ኃይል ክፉ የዲያብሎስ አሰራር
በትኖብናል። እንግዲህ ይሄን የተፈተነውን ክፉ ኃይል ምን ቋቋመው? ከህይወታችን ከአፋችን የሚወጣው አየር ተከትሎ የሚያጠቃ ከሆነ ህዝቤ ሆይና ወደ ቤትህም ግባ፣ ደጅህን በኋላ ዝጋ፣ ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ የሚለውን ቃል በኢሳይያስ ዘመን ለነበረው ህዝብ የተሰጠ ብቻ ሳይሆን ዛሬ ለእኛም በእርግጠኝነት ይህንኑ ተግባር እንድንፈጽም ያስገድደናል። ይህንን የጥፋት ኃይል የምንቋቋመው እያንዳንዷን የአካሄድ ስልቱንና የማጥቃት ባህሪያቶቹን ቶሎ በመገንዘብና በመረዳት ወዲያውኑም በህይወታችን ላይ እርምጃ በመውሰድ የምንባለውን ነገር በፍጥነት በመገንዘብ ሊሆን እንደሚገባ ለመረዳት በፍጹም መቸገር የለብንም። ዛሬ ኢጣሊያውያን በከፍተኛ ሁኔታ የተጠቁበት አንዱ ምክንያት ለጉዳዩ ምንም አይነት ግምት ለመስጠት ፈቃደኞች አልነበሩም። እንዳውም በዚሁ በኮሮና ቫይረስ ሰበብ ምክንያት ትልቅ ዳንኪራ አዘጋጅተው ይጨፍሩ ይደንሱና ኮሮናን ያወድሱ እንደነበረ በርካታ መረጃዎች ነበሩ። እነዛው አወዳሾቹ አካባቢ የነበረውን ነገር ስናይ እርሱ ራሱ ከነሱ ጋር ስለነበረ ያው ዛሬ ብዙ ሺህ ጣሊያናውያን ረግፈው ለቀባሪ በሚያስቸግር ሁኔታ እንደወደቁ እናያለን። አሁንም ማብቂያው ገና የት ጋ ሊሆን እንደሚችል ግንዛቤው የለንም። ስለዚህ በመጽሐፍ ቅዱስ እና በእምነት ኃይል በኦርቶዶክሳዊ እምነት የምትኖሩ ውድ ክርስቲያኖች እህቶቻችን እና ወንድሞቻችን ይህንን ዘመን ልክ ኢሳይያስ እንዳለው ሕዝብ ሆይ ና ወደ ቤትህ ግባ፣ ደጅህን በኋላ ዝጋ፣ ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ የሚለው ቃል የተከበረ ሊሆን ይገባዋል። ብዙ ጊዜ ማህበራዊ ግንኙነታችን ሁል ጊዜ በመቀራረብ ላይ የነበረውን ነገር ጠላት አሁን ስለዘራበት ይህንን ማለፍ የምንችለው እያንዳንዳችን በቤታችን ውስጥ ንጽህናችንን በመጠበቅ ጸሎታችንን ወደ እግዚአብሔር በማቅረብ በመጮህ ለስሙና ለክብሩ በመገዛት ኃጢአታችንና በደላችን ይቅር እንዲለን በመጸለይ የዘመኑንና የቁጣውን መቅሰፍት ትውልድ ምስጢሩ እንዲጋለጥና የእግዚአብሔር ኃይልና ክብርም እንዲታወቅ መማጸን ይኖርብናል። በዚህ አይነት ሁኔታ ውስጥ በእውነት የሚሰራው ስራ የሚደረገውና የሚፈጸመው ደባ ከዚህ ከመናጆው ትውልድ በስተጀርባ በከፍተኛ ሁኔታ ዲያብሎስ ዘሩንና ወገኑን ምን ያህል ሰዎች እንደሚያሴሩ ይህ የጥፋት አካሄድ እና ይህ ቫይረስ በትክክል የመጨረሻው ዘመን ከማረጋገጡም በላይ የዚህ ዘመን ስልጣኔንና እውቀትን ከመፈተኑም ባሻገር ትውልዳችን ምን ያህል ያለቀበት እና ከሰውም ከሀገርም ከታሪክም ከእውነትም ያለቀ ዘመን ላይ እንደቆምን ማረጋገጫ ነው። ሁኔታው ተስፋ ባያስቆርጠንም ነገሩ ግን በዚህ አይነት መልኩ ሁል ጊዜ በተለያየ አይነት ቫይረስ የሰው ልጅ መሞከሪያ መሆኑ የእግዚአብሔርን ሌላ ቁጣ ከመቀስቀሱም በላይ በአንድ ባልታወቀ ወቅትና ሰዓት ላይ እግዚአብሔር ኃይል መጥቶ ከዚህ የበለጠ ጥፋት ሊያመጣ እንደሚችል ማሳየም ጭምር ነው። እንግዲህ ድሃው፣ ምስኪኑ፣ ችግርተኛው፣ ወጥቶ አዳሪው፣ በሮ የሚገባው፣ ቋጥሮ የሚመለሰው፣ ቤት ከፍቶ የሚወጣው፣ ቤት ዘግቶ የሚገባው የሚወጣው፣ ኑሮን፣ ቤተሰብን፣ ልጆችን
ህይወቱን ለማምራት እለት እለት የሚዳክረውን ትውልድ በምን አይነት ሁኔታ ውስጥ በፍጥነት እንዲጠቃ ለማድረግ የተደረገው ዘመቻ በጣም ከፍተኛ መሆኑን ከዚህ ከቫይረስ ልቀት ጉዳት አንጻር በጣም የሚያስገርምና የሚያስደንቅ የግፍ ጊዜ ላይ መድረሳችንን ያሳየናል። ስለዚህ ሁላችሁም በዚህ ወቅት ህዝቤ ሆይ ና ወደ ቤት ግባ ሲል በእውነትም ለህዝቦቹ የሰጠው መልእክት እንዳንዘናጋ እግዚአብሔር ከነሱም በኩል ከፍርሃት ከመደናገጥና ከመርበትበት የመነጨ መፍትሄ ሲነግሩን እቤታችሁ ቁጭ በሉ የሚለው ቃል እውነተኛው ጊዜ ማሳለፊያ ሚስጥር ነው። ይህንን የሚያወጡት ዜጎቻቸው ሲነኩ እንጂ እንደ ሴራውና እንደ ደባው ቢሆን ኖሮ ብዙ ህዝብ ከተጠቃ በኋላ እና ካለቀ በኋላ መፍትሄው ምንድነው ለሚለው የመውጫ መንገድ የሚያዘጋጁት ይሄን አይሆንም ነበር። እንዲህ የሆነው የእግዚአብሔር ኃይል ለወገኖቹና ለህዝቦቹ ጥበቃውን ለማረጋገጥ ያደረገው መገለጥ ነው። ስለዚህ ሁኔታዎች እስኪያልፉ፣ መዓቱ እስኪቆም፣ የአመናፍስታውያን ግብር እስኪያበቃ ድረስ ህዝቤ ሆይና ወደ ቤትህ ግባ፣ ደጅህን በኋላ ዝጋ፣ ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ የሚለው ቃል ለእኛ በአምላካችን ለምንተማመን ሱባኤያችንም ሆኖ ያገለግለናል። ስለዚህ ወገኖቼ በእግዚአብሔር አምላክ ክንድ ላይ ስንቆም በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል የሚለውንም እግረ መንገዳችንን ከህልናችን ከአእምሯችን ውስጥ ሊጠፋ የማይገባ የተስፋ ቃል ነው። እሱም ይሸሽግሃል ይላል። እውነትም ይከብሃል በማለት እውነትም እንደ ጋሻ ይከብሃል፣ እንደ ጋሻ ይሆንልሃል የሚለው ቃል የበለጠ በመንፈሳዊ ጽናት ብርታት እንድናገኝ እግዚአብሔር አምላክ ነግሮናል። ህዝቤ ሆይ ና ወደ ቤትህ ግባ፣ ቤት የሌለው የለምና ወደ ቤትህ ግባ አለ። ወደ ቤትህ ግባ ሲል የጨለማ ጊዜ፣ የጥፋት ጊዜ፣ የመዓት ጊዜ እንዳለ ሲነግረን ደጅህንም ዝጋ ብሏል። መዓቱ እስኪያልፍ ድረስ መዓት እስኪያልፍ ድረስ ጥፋት እስኪያልፍ ድረስ ውድቀት እስኪያልፍ ድረስ ዝጋ በማለት የሚናገራው ቃል በትክክል ዛሬ ላለነው ወገኖች ለሁሉም የሚሰራ ነው። ለህ አሚቦ ባደር ሄሃ ኡስጎር ዳልቴሃ ይላል። መዝጊያህን ዝጋ፣ በርህን ዝጋ፣ ቤትህን ዝጋ እና በቤትህ ተሸሸግ። በቃ የግድ ሊሆን የሚችለውን እውነት ስለነገረን ይህንን የጥፋት ጊዜ ለማለፍ ቤታችን በጨለማ የምናርፍበትን በቀን እንድናርፍበት የቀን ጨለማ ስለሆነ በሌሊት የምናርፍበት የነበረውን ለምስጋና እየዋል ሌሊቱንም ለእግዚአብሔር ክብር እየሰጠን ልንቆይ ይገባል። ዘመኑ ጥፋትን በማስተናገድ ቀዳሚ እንዲሆን ለብዙ ጊዜያት ስልትን ያጠናከሩ የፊልም ሰራተኞች ሁሉ ይህ ሊሆን እንደሚችል ከሁለት ዓመትና ከአንድ ዓመት በፊት አከናውነውታል፣ ሰርተውታል፣ አሁን ተግብረውታል። ስለዚህ የእልቂትን ዘመን በተቻለ መጠን እግዚአብሔር አምላክ በእንዲህ አይነት አጥፊዎች ላይ የራሱ የሆነን ቁጣ እስኪያመጣና እስኪ ኃይሉን እስኪገልጥ ድረስ ማዳኑንም እስኪያሳየን ድረስ ህዝብ ሆይና ወደ ቤትህ ግባ የሚለውን ቃል ሁላችሁም ልታከብሩትና ልትይዙት የሚገባ እውነት ነው። ስለዚህ ወገኖቼ በጸሎትና በምስጋና
አምልኮትና በፈሪሃ እግዚአብሔር ልንቆይና አምላካችንን ልንማጸን ይገባል። ሕፃን አላለም፣ አዋቂ አላለም፣ ሽማግሌዎችን አላለም። ሕዝብ መቀነስ ነው የሚለውን ክፉ ፕሮግራማቸውን ተግባራዊ ያድርገውታል። ከዚህ በባሰ ሁኔታ ደግሞ በአንድ ቀን ሊያጠቃ የሚችል የቫይረስ ዘመን ደግሞ እንደሚመጣ በእርግጠኝነት ይሄ ማሳያ ነው። በአንድ ቀን የሚገል ማለት ነው፣ ወይም በተወሰነ ሰዓት ሊያጠቃ እንደሚችል በጣም አደገኛነቱ በንክኪትና በትንፋሽ የመምጣቱ ሁኔታ ጉንፋን መሰል አስመስለው በጉንፋን መልክ አድርገው ለዘመናት ሲመራመሩ ቆይተው ካየሩና ከሰው ሕይወት ወይም ከሰው ዘረመል ጋር በተያያዘ የተሰራ የጥፋት ልጆች የፋብሪካ ውጤት መሆኑንም ልንዘነጋ የሚገባው ጉዳይ አይደለም። ሰበቡ ሁል ጊዜ ከሌሎች ነገሮች ጋር የሚያያዘው ነገሮችን ለማሳትና ከጥፋት ለማምለጥ ከተጠያቂነትም ለመዳን የሚያደርጉት ብልጣብልጣዊ ዘዴ መሆኑንም የምንሰማው ከትላልቆቹ ሚዲያዎች በእንዲህ አይነት ጉዳይ ላይ ተጠያቂ ማን ነው ሊሉም ሊናገሩም ፈቃደኞች አለመሆናቸው በራሱ የሚስጥሩ ባለቤቶች መሆናቸውን ያረጋግጥልናል። ስለዚህ ወገን አለን፣ ጊዜ አለን፣ ዘመን አለን ብለን ህልውናችንን እና ውስጣዊ የእምነት ሰብዕናችንን ልናጨነግፈው አይገባም። ብዙዎቹ በዚህ በዘመኑ ሳይንስ እናምናለን እያሉ ይህንን ግራ የተጋባውን ትውልድ መሰረቱን አናግተው መውጫ መግቢያውን አበላሽተውበት የተስፋውን ቃል ኪዳን ከህይወቱ አጥፍተው የበጎነትን መንፈስ አርቀው ይሄ ጭልምልም ያለ የመቅሰፍት ትውልድን ያስገኙት በዘመናችን በምሁርነት ደረጃ የተቀመጡ ወንበራቸውን ከፍ ያደረጉ ስመ እግዚአብሔር የራቃቸው በክህደት ህይወት ውስጥ ኖረው በርዕዮተ ዓለም ንድፈ ሐሳብ ላይ ዝም ብለው ሲዋዥቁ ሲያታልሉና ሐሰት ሲያወሩ የሐሰት ተስፋ ሲሰጡ የቆየው ትውልድ አሁን ላለው ውድቀት ጭምር የበለጠ ተጠያቂ ነው። ምክንያቱም ሰዎች አቋም እንዳይኖራቸው የመደማመጥ ክብራቸው እንዲለይ የተስፋቸው ኃይል ከውስጣቸው እንዲሟጠጥ ሁሉ ቦታ ግርዶሽ የበዛበት የጥፋት ትውልድ እንዲሆን የራሳቸውን የሆነ ፖለቲካዊ ድርሻ ተወጥተዋል። ስለዚህ የእኛም ትውልድ ከባሰው ወደ ባሰው የመሄዱን ትርጉም ሳይሰጥና ሳይረዳ ሁል ጊዜ እንቅፋት እንደሆነ የበለጠ በሕይወቱ እንቅፋት የሚሆን መጥቶ ወደ መጠራረጊያው የሚወስደውን ክፉ ነገር ክፉ መቅሰፍት ላይ መድረሳችንን ስናየው በአንድ በኩል በጎነት የራቀን ሰዎች፣ በሌላ በኩል በእምነት ውስጥ ፍቅር የጠፋን ሰዎች በትክክለኛው እይታ ስናይ ደግሞ በመቅሰፍትና በጥፋት ጊዜ የተገኘን ሕይወታችንም ሐሳባችንም ባህሪያችንም መሻታችንም እቅዳችንም ሁሉ ከእውነት እየወጣ የመጣብን መሆናችን ለጠብ እና ለጥላቻ ሁል ጊዜ የምናደርገው ክፋዊ አካሄድና መሰሪነት ይህንን የመሰለ የጥፋት ኃይል በሚያመጣ ትውልድ ውስጥ እንድንቸገር፣ እንድንሸማቀር፣ እንድንደነግጥ ሆነናል። ለዚህ ጊዜ የኖርነው አብዛኛው ክፉ ባህሪያቶቻችን የሚገለጡት በክፉ ሰዎችና በክፉ የጥፋት መልእክቶች በኩል ባህሪያችን ይታወቃል እና የመቅሰፍት ዘመን የጥፋት ዘመን የተገለጠበት ጊዜና ዘመን ላይ መድረሳችን በራሱ ክፉ መናፍስት ከዚህ በኋላ
ብቻውን የሚዋጋበት ጊዜ አይደለም። የሱ ልጆች ቫይረስ አምርተው ቫይረስ አዳብረው የተደበቀውን አጉልተው ያደከመውን አሻሽለው ጉልበት ሰጥተው ከህይወታችን ጋር እንዲታገል ሲያደርጉ አሁን ሰይጣናት የበለጠ አጋዥ ስላገኙ በእውነት ዝም ብለው ህይወትህን መታገል ግዴታ የለባቸውም። በልጆቻቸው በኩል ሞትን፣ እልቂትን፣ ፍጅትን በሚገባ አረጋግጠዋል። ስለዚህ በእንዲህ አይነት የጥፋት ጊዜ ውስጥ ህዝቤ ሆይና ወደ ቤት ግባ፣ ደጅህን በኋላ ዝጋ፣ ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ። አዎ ይሄ ነው እንግዲህ ጥቂት ጊዜ ተሸሸግ ብሏል። ቁጣው ያልፋል፣ በእርግጠኝነት ያልፋል። ግን እንዳልኳችሁ ሁላችሁም ቀደም ሲል የነበረን ማህበራዊ ግንኙነት በግድ መነጠል ይኖርብናል። ራቅ ራቅ ማለት ይኖርብናል። ከዛም በላይ ደግሞ እጃቸውን ይታጠባሉ፣ ግን ትንፋሻቸው እዛው እዛው ይሆናል። እናያለን። እጅ መታጠብ ታዲያ ትንፋሹም ተበክሏል። ከትንፋሽ ብከላ በኋላ አይደል እንዴ የእጅ ቫይረስ የሚሆነው? ስለዚህ እንዲህ አይነቶችን ነገሮች በጥልቀት ልናይና ልናስተውል ይገባል። ጉዳዩ ከትንፋሽም ከንክኪም ጭምር ጋር የተሰራ የእልቂት ዓለም አቀፍ ወረርሽኝ እንዲሆን የተደረገ ስለሆነ በእውነት እንዲህ አይነቱን የጥፋት ጊዜና ዘመን የምናልፍበት መንገድ አንዱና የመጨረሻው አማራጭ ወደ ቤት ግባ፣ በርህን ዝጋ የሚለው ስለሆነ ይህንን አክብረን በእውነት በጣም ልንጠነቀቅ ይገባል። እግዚአብሔር ከእናንተ ጋር ይሁን። ይህንን የማዕቱን ትውልድ ያርቅልን። የመንፈስ ቅዱስ ኃይልና ጥበብ ይህንን የጥፋት መንፈስ ቁም ይበልልን። የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ረድኤት ሁላችሁንም ይባርክ። በመውጣትና በመግባት ጥፋትን ያርቅላችሁ፣ ውድቀትን ያስወግድላችሁ እና ይህን ከዚህ ከመቅሰፍት ጊዜ የምንድነው የዚህን ቃል ኃይል አክብረን ጊዜያችንና ሰዓታችንን በአምልኮትና በጩኸት በመንበርከክና በመስገድ ልናደርገው ይገባል። ዛሬ በሳይንስ እንተማመን የሚሉ ሁሉ ይህንኑ መሸሸግን እንዳማራጭ የያዙ አሉ። ገና ደግሞ ያልገባቸው የሚደናበሩ ጥቂቶች አይደሉም። ከመደነባበርና ከተለያየ አይነት ችግር ውስጥ ከመግባት እንደ ቃሉ ሕዝቤ ሆይ ና ወደ ቤትህ ግባ ብሏልና ሕዝቤ ሆይ ያለን አምላክ ዛሬም ይህንን መዓቱን ሊያርቅልን ታላቅ የሆነ የመላእክት ኃይል ሊልክልን በተለያየ አይነት መንገድ እግዚአብሔር አሁን እያዘጋጃልና እስከዛው ጊዜ ድረስ ግን በርቱ። ትንፋሽም መቅሰፍት ሆኗል። መነካካት መጨባበጥም ቁጣ ሆኗል። ይሄ ለዚህ ትውልድ የሚገባው ሆኖ ሳይሆን ባህሪውም ጭምር ፍላጎቱም ጭምር ክፉዎች ለክፉዎች ሆኖበትም ጭምር የመጣ ጥቃት ነውና እግዚአብሔር ሆይ እባክህ ልቦናችንን አቅና፣ ጊዜያችንንና ዘመናችንን ባርክ፣ ትውልዶቻችንን ከክፋትና ከጥፋት መንፈስ ሕይወታቸውን ታደግ። እነዚህ ለአጋንንት የሚኖሩትንም ሁሉ ክብርህን በመግለጥ ኃይልህን አሳያቸው እያልን ልንጮህና ልንማጸን ይገባል። እነዚህ እንደ ወትሮውም ሁሉ ያው ጥንቃቄያችን ከሌላው ልዩነቱ ምንድን ነው? ወደ ቤትህ ግባ የሚለውን ማክበርን አትርሱ። ትግሉ ከትንፋሽ ከአየር ብከላ ጋር ስለሆነ የሰው ትንፋሽ ቫይረስ ሆኗል። በቃ ስለዚህ የታመሙትን እስኪምርልን መድኃኒቱን እስኪልክልን ድረስ በእውነትም ልንማጸንና ጥንቃቄ የተሞላበት
ሂደት ለናረግ ይከባል እግዚአብሔር ምረቱን ያብዛላችሁ ቸርነቱን ከናንተ ጋር ያድርግ መንፈሳዊ በረከትና ጸጋንም ይጨምርልን ሰላም እግዚአብሔር ከናንተ ጋር ይሁን ይቆየን እግዚአብሔር ይባርካችሁ የታመሙትን ያድንልን የሞቱትንም ነፍስ ይማርልን ያለቁት የሰው ልጆች ሁሉ ሳያውቁት ሳያስቡት ድንገት የተቀጠፉትን ሁሉ በአጸደ ነፍስ በአብርሃም አጸደ ነፍስ በቅዱሳን አጸደ ነፍስ በአብርሃም በይስሐቅ በሐዋርያት በጻድቃን በሰማዕታት አማላጅና ምሕረት ነፍሳቸውን ለመንግሥተ ሰማያት ያብቃልን የይቅርታውንና የመድኃኒትነት ጸጋውን ያብዛልን ሰላም እግዚአብሔር አይለያችሁ ሰላም ሁኑ።